ጎሽ አሁን ወደ ውይይታችን سنመለስ ጥሎሹ የተሰጠው ለወላጆችሽ ነው። ታዲያ ከዛ አንቺን ወደ ወሳና ቀጠረሽ። ከዛ በኋላ ምንድነው የሆነው? ልብስ ልብስ በአይነት በአይነት አይ በአይነት አይቼ ማላውቀው። እሺ ድሮ አንድ ልብስ ለብሼ ነው የሚኖረው። አዎ በቃ አዮ በየአይነቱ ልብስ ጫማ ሻንጣ እኔ ድሮ እሄ ሻንጣ ምን አቃል ድሮ ዘመን ፒስታል እንኳን የለ። አዎ ዘምቢል ምን አልባት ዘምቢል ይመለ። አሃ የገጠር ዘምቢል እናንተ አታውቁም። በኬሻ ምሰራ ኬሻ በኬሻ ምሰራ ነገር ነው እሱ። እሱ ለገበያ እናቶች ይዛሉ እንጂ እና ወጣቶች ምን ፒስታል የለ። አቃ እንደዚህ ዘምብለን ቤትም ስንገባ ያ ምንድነው ይሄ ለጋዳ እንደዚህ የሚከለለው ነገር ዱማ ባዲኛ ዱማ ነው ሰሌን ነው እንደ ሰሌን አይደለም ሳጠራ ነገር ሳጠራ ነገር ነው ያጋባ እሱ ላይ ነው እንትን ምን ይላል እንጂ ነገር የለም። አሃ ሴንቲሜትር ወስነ ያች ለብሰን ነው ምን ነው ሳምን መጥተን ነው አርብ ለቅዳ ይሁዳ አጥበን ቅዳሜ አጥበን ምን ይላል የሚገርም ነው። ስለዚህ ግዢ ላይ ዋላችሁ? በቃ ግዢ ላይ ነው እየተደነቀ ነው በዛ ሁሉ እግዚአብሔር ነው የሚደነቀው። እኔ አላ ጎቦስም አይደለ የተከሳኔ ማለት ምንት ነው ይሄ እንደዚህ የሚሆነው? አንተን በማማኔ ነው እንደዚህ የሆነ ብዬ በጣም ነው ደስ ይለኝ የነበረ በጣም ደስተኛ ነበርኩ። እግዚአብሔር ይመስገን። እስቲ አሁን ጥሎሽ ተገዛለሽ፣ ከዛ በኋላ ደግሞ ሰርጉ እንዴት ነበር? ያኔ ሰርግ እንዴት ነው የሚካሄደው? እስቲ የዘመንን ትውስታዎች እንመልከት፣ ታሪኩንም ባህሉንም እንድናይ ብዬ ነው። ወደ ዋናው የወንጌል ውይይታችን እንመጣለን። ሰርጉ አሁን እነሱ ሩቅም አገር ስለነበረ ሰርገኞቹ ማታ ነው መጥቶ ነው ያደረው እኛ ቤት መጥተው አድሮ ነው በቃ የማታ አለ። ያንን ቀደም ብዬ ቃል ማሰሪያ ነው የነበረ ሀሚሌ ውስጥ ቃል ማሰሪያ ነበረ። በቃል ማሰሪያ ቀን ነው እኔ ተለከው ምስማማውን ልብስ ገዛ፣ ጫማ ገዛ። ይህ ሰዓት ከአዲስ አበባ አመጣ፣ ቀለበት ሁሉ ይዞ መጣ። ያ ሁሉ በቃል ማሰሪያ ቀን ነው የተሰጣ ስጦታ። የኔ ስጦታ ለወላጆቼ በዛን ሰማይ ያቀብድ ነው የተሰጣ። በቃል ማሰሪያ ጊዜ ደግሞ ለእናቴም በተለይ ብር፣ ለአባቴም በተለይ ብር ስጦታ ተሰጥቷል። ከዛ በኋላ ለኔ ልብስ ነው ያ ልብስ ያ ተስማምት እንትን ያለን ነው ከነ ሻንጣ ሁለት ሻንጣ ይዞ መጥቶ በሰው አደረጋ። አሁን በቃ በወላጆች ፊት እኔም ቀረብኩ። እኔ ድሮ እንደዛ አይሆንም በቃ ሴት ልጅ እየተጠበቀች ነው እስከ ትዳር ድረስ። ይሄ የለም አብረሽ ነው የምትቀመጭ ተብዬ አብሬ ተቀመጥኩ። ይፍረትም አለ ድንጋጤም አለ ቁጭ ብያለሁ። ያው ቀለበት ይደረግ ተብሎ እንደ ቃል ማሰሪያ ቀን ተደረገ። ያኔ ታጭታ እያለችም ሌላ ይወስዳል ይክዳሉ። አሁን ቀለበት ይደረግ ተብሎ በቤተ ክርስቲያን ነበር። በዛን ጊዜ በቃ በቤተ ክርስቲያን የኔም ቤተ ክርስቲያን ሽማግሌዎች የነሱም የመጡ እንግዶች ባሉበት ነው ቃል ማሰሪያ ላይ ቀለበት ተደረገ። እኔም በሱ ላይ በሳቸው ላይ ሲያደርግ እሳቸውም በኔ ላይ ሲያደርግ አባቴ ደነገጣሉ። ቀለበት ስትቀያየሩ ስንቀያየር አባቴ ደነገጣሉ። ሰው ሲያጨበጭብ በድንጋጤ ነው ያጨበጨብኩት አላሉ። ለምንድን ነው የደነገጡት? በቃ እንደዛ ሲደረግ አይተዋቁ እቺ እንደደፈረች ብሎ ይሆናል። አሁን አየሽ ደረጃውን የጠበቀ ደግሞ እግዚአብሔርም ያለበት ነገር ሆኖ ቅርጽ የያዘ ነገር ያንንም ነበር ማለት ነው። እንደዛ ሆነን የሰርግ ቀንም እንደዛ ማታ መጥቶ በቃ ያንንም ይደረግ ነገር የለም እነሱ ይጋበዛሉ። ጧት ነው ቬሎም ነበረ እንደሆነ ሰው ቬሎም ነበረ ቆንጆ ቬሎ ነበረ። አረባክሽ ሆነት በቬሎ ነው የተዳርኩት። ያ ማኪና የለንም እንጂ ፈራ በቆሎ የሰጋር በቆሎ ተብሎ ከማኪና የሚሻል በቆሎ እንደዚህ ያደረገ ቬሎ በ1963 በቬሎ 64 በቬሎ ተዳርሽ? በቬሎ ነው የተዳርኩት። የኔ ቬሎ ኮንሲንት ሰዎች እንዳራ ከዛ በኋላ የእሳቸውን ቤተሰብ የኔን ቤተሰብ በቃ እየወሰዱ ተዳሩ። ብዙ የሚገርም ነው። እንደው ያኔ የባለቤትሽ አቶ ኃይሉ ስራ ምን ነበረ? ህክምና ነው መጀመሪያውን ከአንቺ ጋርም ሲገናኝ በህክምና ስራ ላይ ነበረ? ህክምና በግል ፈቃድ ወጥተው በግል ነው የራሱ ፈቃድ ነበረ ይሰራ ነበረ።
በጣም ደስ ይላል። እንግዲህ ወደ ትዳር መጣችሁ እንዴት ነበር? ያኔ ነበርው መንፈሳዊት በቤተ ክርስቲያን የተጋባችሁት በቃል ኪዳን በቤተ ክርስቲያን ዕውቅና ስር ነውና በጣም ደስ የሚል ነው። በተወሰነ ደረጃ ደግሞ ዘመናዊነትንም ቀመስ የሆነ ነው። ቬሎ ነበር፣ መኪና ባይኖር በበቅሎ በፈረስ እንደዚህና ከዛ በኋላ እንዴት ቀጠለ ህይወታችሁ? በተለይ ክርስትና ውስጥ በወጣትነትሽ ዘመን ትዳር እንደመሰረትሽ የነበራችሁ የክርስትና ህይወት በቤተ ክርስቲያን የነበራችሁ ተሳትፎ እስቲ እነዛን ዘመን ወደዛ ዘመን መለስ በይና አጫውቺኝ እስቲ። ክርስትና ጥሩ ነበር። የነሱ የባለቤቴን ቤተሰብ ነው የሚያየው። አባቴ በጣም ጎበዝ ናቸው። ስለ ቃልም ቤተ ክርስቲያንም የሚመሩ የነበሩ አባት ናቸው። ልጆቻቸውን ፈራ እግዚአብሔር የነበረ ቤተሰብ ነው። እዛ ቤተሰብ በመግባቴ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ምክንያቱም ይመኝ ነበረ። አልጸልይም እንጂ ይመኝ ነበረ። እኔ ክርስቲያን ቤተሰብ ቢሆን እኔ ድሃም ሀብታም አልልም ይልነበረ። ያ በቤተሰብ ያየሁት አባቴ ጣውንትስ በእናቴ ላይ ሌላ ምስት ሲጨምር እናቴ ስትቸገር አይ ነበረ። ስለዚህ እኔ በቃ ድሃም ሆኖ በቃ እኔ ማንም ይሁን እኔ ክርስቲያን ቤተሰብ ያገባ ብዬ እመኝ ነበር። እንደዛ ስላደረገ እኔ መቶ በመቶ ነው እግዚአብሔርን የወደድኩት። በቃ መቶ በመቶ እግዚአብሔርን ወደድኩ። ሚያዩ ነበር። ባለቤትም ጠንቃቃ ነበረ። ብዙ ንግግር አይናገርም። ቁጥብ ነው። ቁጥብ ነው። እኔ ግን ይለፈልፍ ነኝ። ጨዋታም ይፈልጋለሁ፣ ሳቅም ይፈልጋለሁ። ለባለቤትና ለእኔ በዛ ጋፕ ፈጥረዋል። እኔ በቃ በቃ መናገር ነው፣ መጫወት ነው፣ መሳቅ ነው፣ የገባውን ሁሉ ማሳቅ ነው። ይህንን ነው የሚያውቀው ቤተሰቦችን። ድሮም ሲናድግም እንደዛ ነው። አባቴ ባላ ሰዓት ነው ዝም የምንለው። አባቴ የነገር ሰው ነው። የትም በቃ ይወጣል ነው አይኖርም። በዛ ሰዓት ሰፈሩን ቤተሰቡን በቃ ያ አንዱ አንዱ ላይ እየፎገረ የድሮም አባቴም አንስቶ የድሮን የቤተሰቦችን አንስቶ እነሱም ሲሳሳቁ ያየነው ሳቅ አለ ውስጤ ላይ። በቃ ጨዋታ ሳቅ ነው እኔ የሚፈልገው። ቁም ነገር የሚባለው ነገር ይሄን አይልም። አላውቅም በቃ ባል እንዴት እንደሚፈራ አላውቅም። እንደ ድሮ ሊሆን ነው የሚፈልገው። ክብር መስጣት በቃ ባለቤት መፍራትንም እኔ እንደዚህ ትንሽ በእድሜም ከኔ ትንሽ ሳይበልጡ አይቀሩም እና ኮስታራ ናቸው። ኮስታርነት እኔ ትንሽ ጊዜ አስቸግሮኛል። በዛ ላይ በጣም አስቸግሮኛል። ቶሎ አልተላመድሽም? ቶሎ አልተላመድኩም። ትዳር ለካ እንደዚህ ከባድ ነው። ይህንን ቢያውቅ ላገባም ነበረ ብዬ እየተጸጸተበት ነበረ። በቃ እንደዛ ነው። በቃ ቤተሰብ ሁሉ የእሳቸውን ቤተሰብ ሲመጣ እህቶች አሉ ከኔ ጋራ የሚያድጉ እኔ እንዲስቅ እንዲያስቅ ይፈልጋሉ። ባለቤቴ ደግሞ እንዲስቅ አይፈልግም። ምን አይነት ጸባይ ነው? እንዲህ ያለ ጸባይ ነው ባል የሚባለው? እንደዚህ ነው እንደ እያልኩ በጣም ይጨነቅ ነበር። ልጅነትም አለ። አዎ አለ። ቤተክርስቲያን እዛ የነበረንበት የመጀመሪያ ቆሻ የሚባልበት ነው ይሰሩ የነበረ ባለቤት እዛ ነው የተገባን። ቤተሰቡ በጣም ይሄ ቆሻ ቤተክርስቲያን ላይ የነበሩ አባት የቤተክርስቲያን ሽማግሌ የነበሩ ቤተሰቡ ጥሮሽ ናቸው። አለማመዱኝ እኔ በቃ ከነሱ ጋር ተላመድን። ቤተ ክርስቲያን አብረን እንሄዳለን። በቤተ ክርስቲያን ያኔ ኮይር የለም፣ ዘማሪ የለም። እንና ባለቤት በቃ ያወቀነውን መዝሙር እንዘምራለን ቆመን። ለህዝቡ ምን ያህል ሰው ነበር ያኔ? እልፍኝ ላይ ነው፣ ትልቅ እልፍኝ ላይ ነው። የግለሰብ እልፍኝ ነው። ማአት ህዝብ ነው ያለው። ታውቂያቻለሽ? እንደው የቤቱ ባለቤት ማን ይባሉ ነበር? ታሪክ ስለሆነ አቶ ባሻ ባሻ ናቸው። የኤልያስ አባት ናቸው። አሁን እሱ አዲስ አበባ ነው ያለ። ባሻ የባሻ አባት ረሳሁ እንጂ ባሻ ናቸው። ጋሽ ኤልያስ ባሻም ወንጌላዊ ኤልያስ ልጁ ነው። ልጁ ነው። ኤልያስ ልጃቸው ነው። እነሱ አሁን ወደ ጌታ ሄደዋል። ልጆቻቸው አሉ። ሁሉም ጥሩ ቦታ አሉ። ከነሱ ጋራ ነው። በጣም እነሱ ናቸው እኔን ያለማመዱኝም ካላመነች ቤተሰብ የመጣች ነው እያሉ በጣም እንትን ያሉ መጽሐፍ ቅዱስ እንደው እሱን እንትን ልል መጽሐፍ ቅዱስን ባለቤቴ ነው ስጦታ የሰጠ የመጀመሪያ አንብቤ አላቅም። መጀመሪያ ባለቤቴ መጽሐፍ ቅዱስን ሲሰጥ እግዚአብሔርን እንደ እግዚአብሔር አለ የሚለውን ከፍቼ ነው የፈለኩ። እግዚአብሔር የሚለውን ነው እኔ የፈለኩ። በትምህርት ቤት እና አባባ ኬዳሞ ነበሩ ቦብቾ ሲያስተምሩ ከዘፍጥረት ዘጸአት ሌባን የሚለውን
አንድ እንትን ነበር አንድ ፕሬዝ ነበር ያስተምሩ ነበር እሱን መውጫውን አውቃለሁ በዙ ካፊቴ እግዚአብሔር የሚለው እስቲ ሊፈልግ ቢየስል አላገኘው ከዛ በኋላ ወቡቾ ትብርፍ ቤት አንድ ፈረንጅናት ወራኒክ ምትባል በፕሬድ ትትገባ ነበርና ምንድነው የምታስተምረው እሷ መጽሐፍ ቅዱስ ሲታስተምር አንደኛ ዮሐንስ ወንጌል 4:7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እርስ በርሳችሁ ተዋደዱ ፍቅር የሌለ እግዚአብሔር አያውቅም ስትል ይሄንን ብቻ በአእምሮዬ ይዣለሁ እችን ፈልጌ አገኘው የመጀመሪያ ጥቅስ እሷናት አሃ ከዛሬ ማረሳሻት አራሳ በጣም ሁሉም አነባለሁ አራሳም እሷን በጣም ነው የሚወደው ያችን ፍቅር ነው ኢየሱስ ፍቅር ስለሆነ ያቺ ፍቅር ያኔ እኔ ምን እንደሆነ አላውቅም ግን ዋላ መልሽ ምናልሽ ሲያነብም ሲሰብኩ ኢየሱስ ፍቅር ነው እግዚአብሔር ፍቅር ስለሆነ ነው አንድ አንድ ጅን እስኪ ድረስ ዓለምን እንዲወደዋል ነው የሚለው እንዲሁ ነው የወደደን ያ ነው የገባን ያ ነው ምን ስለዚህ እኛ ሰውን መናቀ ኢየሱስ ምን ማያውቅም ማለት አልነበረም እኔ አሁን እንደ እኔ ቢሆን በሰውኛ ሰው እኔን ማስጠጋት እንደው ያለበት አይመስለኝም ምንም አላቀማ መጸለይ ምንም አላቀማ ስለዚህ እግዚአብሔር ከያዛ አይለቅም አለቀም አይደለም የሚለው ስለዚህ እሱ የያዘውን አይለቅም እኛ ቢንይዝ እንደክምና ወይ አንድ ችግር ሲደርስ እንለቃለን ዳክመን እሱ አይለቅም በህይወቴ ያየሁት ነው እንግዲህ ከቀለም ትምርት ጋር እና አባባ ከዳሞን ፈረንጆቹ ሚስዮናውያንም ይሄ ወንጌልን እየደባለቁ ያስተምሯቸው ነበር ማለት ነው። አዎ አንድ ፕሬድ አላችሁ ምክንያቱም የክርስቲያን ቦብቾ ማለት አካዳሚ ትምርት ቤት አለ መጽሐፍ ቅዱስ ትምርት ቤትም አለ። ጋሽ ከዳሞ መጽሐፍ ቅዱስ ትምርት ቤት አስተማሪ ናቸው። ለተማሪዎች አንድ ፕሬድ ይሰጣሉ። አዎ የቀለም ትምርት ቤቱ ጋር የመጡ ከመጽሐፍ ቅዱስ አንድ ፕሬድ ይሰጣሉ። አዎ ይሰጣሉ። ቻፔልም ተብለው በሳምንት አንድ ቀን ለተማሪዎች ይሰብካሉ። ያስተምራሉ ጋሽ ከዳሞ። ያኔ ወጣት ሳይሆን በአለት ዳር ናቸው። ትልቅ ሰው ናቸው ያስተምሩ ነበር። ኋላ ነው አዲስ አበባ ይሄዱ። በጣም ይገርማል። እንግዲህ ይሄ ጥሩ ነው። ወደ ትዳር መጣሽ አሁን ልጆችም እየመጡ ሄዱ። እስቲ ከባለቤትሽ ጋር እዚህ ጋር ስራ አለ ጋሼ ስራ ይሰራል አንቺ ልጆችን ማሳደግ ምናምን አለ አገልግሎት አለ እንዴት ነው እስቲ አሁን የቤተሰባችሁ ሁኔታ እንዴት ሆነ አሁን እንደ አንድ ክርስቲያን ቤተሰብ የትውልድም እንዲማር ነውና ስራ ይሰራል ልጆች ማሳደግ አለ መንፈሳዊ ህይወት ደግሞ አገልግሎት አለ ይሄን እንዴት ታስከዱ ነበር እስቲ ወደ ትዳርሽ ተመለሽና ወደ ትዳር ሲመለስ እኛ አሁን ያኔ እንደሆኑ ተመድቦ ይሄ አገልጋይ የሴቶች እቺ አገልጋይ ወይ በጸሎት ቡድን ወይ በኮየር ተብሎ እየተከፋፈለ አልነበረም። የሴቶች ስብሰባ ይኖራል በሳምንት አንድ ቀን አርብ ቀን። የአገልግሎት ክፍሎች የሉ? የለም። እኔ እስከም ያቀደረስ። አዎ የለም። በቃ የሴቶች ስብሰባ አለ አርብ ቀን ብቻቸውን ሴቶች ብቻ። አሁን እኚህ አቶ ባሻ ናቸው የሚያስተምሩ ሴቶች ሌላ እኔን ደግሞ ከሳቸው አጠገብ ነው የሚያስቀምጡት እንዴ ፍዳል ተመረራለሁ መጻፍንም ባላቅ በቃ አንድ አንድ ነገር ላጣርገን ተነስቼም ይናገር ሴቶችን የመከርኩ እየመሰለ ምንም አላቀም እኮ እሳቸው ሞራል ሰጥተው እኮ ሞራል ሰጥተው ድፍረት አለሽ ተጫዋች ነሽ እኔ ደግሞ በውስጤ እወዳለሁ ክርስቶስን በቃ አንዴው ነው እኔ የፈለኩትን ነገር ስለሰጣኝ በቃ እኔን ብቻም ይወድ ነው የሚመስለኝ በቃ እንደዚህ እንደው ነበር በየሳምንቱ ነው የምንገናኘው ሴቶች ይሁድ ቀን እንዘምራለን ሀዲኛ መዝሙር ደግሞ ይሰጡኛል የእሳቸው ባለቤት ናቸው የሚሰጡ በቃ ለኔ ይሰጣሉ እሳቸው በቃ ሰው ብዛት ነው ያለው ስንት እንደሆነ ባላቅም ወንዶቹ በኩርሴ ወንበር ይቀመጣሉ ለሴቶች ጅባ ነው ያለው በጋሮ በኩል ምን ገባ በጅባ እንቀመጣለን ተለያይታችሁ ነው ተለያይተን ነው ሀዲ እኔ አንዱ ወንዱ ይዘምራል በሀዲኛ እኔም ደግሞ በሴቶች ወክዬ ለኔ ይሰጣል በየሳምንቱ ከኔ ከሰጡ እየተዘጋጀች ነው የሚሄደው ይሰጡኛል
አባህደኛ ይሄ ገለታፎና የሚባል ነገር አለ። መዝሙር መዝሙር ገለታፎና ወይናም ገላ አፎና የሚባል ነው። ይሄንን በቃ ትቆጥራለህ ነው? ምስጋና ነው? ምንድነው? ምስጋና ይድረሰው ለእግዚአብሔር። ምስጋና ይድረሰው እኛን ከጨለማ ያወጣ ወደ ብርሃን ያመጣ ለዚህ ወገያ በቃ ይያለ በቃ ትቆጥራለህ። ገላታፎና ይያልክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ላንተ ምስጋና ይድረስ ይያልክ በቃ ትቆጥራለህ። ያን ያማርኛና ቅማ ወንዶችና ሴቶች በቀበበል ነገር እነሱ የተቀመጡ ጉባኤ ይቀበላል። አሁን አንዱ የወንዱን የተወከለ ወጥቶ እሱም ዘምሮ ይቀመጣል አስዘምሮ። እኔን ደግሞ በሴቶች እንትን ይላል እኔም ወጥቼ እንደዛ እሱ የተናገረ እሱ ገላታፎና ብሎ ከሆነ እኔ ደግሞ ወማኮ ዋሳጋርኒና እያልኩ ዘምራለሁ። ምን ማለት ተሰጥቶናል የእግዚአብሔር ቃል ለኛ እያልኩ እዘምራለሁ። እንደዛ ይልነበራ አማርኛ መዝሙር ከባለቤቴ ጋር እንዘምራለን። አንድ ቀን አብረን ስንዘምር የአይኔ ሳቅ አልችልማ ተሳሳትኩ። ወዳውኑ ከት ብዬ ነው የሳቅሁት መድረክ ላይ ባለቤቴ ብቻውን መዝሙርን ቀጠለ። ከዛ አፍሬ ደግሞ ምንም ቀጠልኩ። በቃ እሱ ትልብል ኖሮ እኔ ትቺ ቁጭ ልል ነበረ። እሱ ትዝ ይለኛል። እስቲ መዝሙሩ ምን ነበር? የአማርኛ መዝሙሩ ታስታውሻለሽ? ወይም በዛን ዘመን ከሚዘመሩ የአማርኛ መዝሙሮች እስቲ አንዱ። የአማርኛ መዝሙሮች እኔ ያን ጊዜ የምንዘምረው መዝሙሮች እኔ ብዙ ተረስተዋል። ስልሳዎቹ አንዱ ትዝ የሚለኝ ጌታ ረዳቴ ነው በድካሜ መስቀሉን ይዣለው ተሸክሜ ልለየው ቢሞክር ልክደው ፍቅሩ ግድ ይለኛል እንዳልተው የሚለው ነበረ። ነበረ ደግሞ እግዚአብሔር እረኛዬ ነው የሚያሳጣኝ። እንደዛ መዝሙርም አለ። እሱንም እንዘምር ነበረ። ብዙ መዝሙር ነበረ። እኔ የመዝሙር ኖቶች ይሄ የባለቤቴ ወንድም ሁሌ ይጽፍ ነበረ አዳዲስ መዝሙሮች። አሜሪካን እስከ መሄድ ያ መዝሙር ነበረኝ። ባስቀመጥኩበት ትቼ በመሄጄ ተመልሼ ስመጣ ቦታ አጣ። የድሮ መዝሙሮች ትች ስለኝ እሱን ይዘምር ነበር። እንግዲህ አሁን ከስልሳዎቹ ደግሞ ስንሻገር የደርግ ዘመን ይመጣል። በደርግ ጊዜ እስቲ የነበረው መከራ ምን ይመስላል? ያ የመከራ ዘመን እንዴት አለፈ? የደርግ ዘመን በጣም ከባድ ነበረ። ያኔ ደግሞ ከቆሻ ከነበርንበት ወደ ሻሸጎ መጥተን ነበረ። ወደ ሻሸጎ አሁን አባባ ከዳሞ አገር ነው። ሻሸጎ ዶሻ የሚባል ከተማ ላይ ነው የነበር ነው። በጣም ይሄ ደርግ እንደገባ በጣም መከራ ነበረ። እንደው በባለቤቴ ላይ ያነጣጠረ ነበር። እነዚህ ናቸው ይህንን ያመጡ ብሎ ባለቤቴን ሊገሉ ተመካክረዋል የሚባለው ነገር ሰምተን አንድ ወንጌላዊ መጥተው ነው ሌላ ሌሊት ላይ ማታ በዘጠኝ ሰዓት ላይ ነው ከዛ አገር አውጥቶ እዚህ ሆሳና መጡ። እኔ ያኔ አሁን ይሄ ንጋቱን ወልጄ አራስ ነበርኩ። ንጋቱን ወልጄ አራስ ነበርኩ። ስንተኛ ልጅሽን ማለት ነው? እሱ ሶስተኛ ልጅ በአመት ነው የወለው። እሺ በቃ በዛ እናቴም ነበረች። እኔም በጣም ተጨነቅኩ። እሱ ከሌለ እኔንስ መጥቶ ቢገሉኝስ ብዬ በጣም ተጨነቅኩ። ገበያ ሁሉ ማክሰኞ ነው ዶሻ የሚቆሙ ገበያ ሁሉ ጸጥ አለ። ነጋዴ ሁሉ በቃ ክርስቲያን ሊታረድ ነው ተብሎ ገበያ እቃ ሳይፈታ ነው ቁጭ አለ። እኔ ደግሞ የዛ የሻሸጎ ሰው ነው እዛ ቤት ሂጂ እንደዚህ ከምትጨነቅ ብለ እናቴ ሁለቱን ልጆችን ንጋቱን አዝዬ አንድ ቤት መሄዴን አውቃለሁ። አሁን እሱ ወደ ጌታ ሄደዋል። ሀሳን የሚባል ነው ባለቤቷ አለች እዚህ ከተማም። እነሱ ቤት ሄጄ አለሁ ለመደበቅ ባለቤቴ ሄደዋል ለመደበቅ። እቃ ሁሉ መደበቃችንን መሬት ቆፍረን እቃ ሁሉ ደብቀናል። አንዳንድ ነገሮችን መጽሐፍ ቅዱስንም ቆፍረን
ገለባ የሚቀመጥ የከብቶች ገለባ የሚቀመጥበት ቦታ ላይ ቆፍረን እናቴ የነንም እንትን ስትል መጽሐፍ ቅዱስንም ሁሉ እዛ ውስጥ ቀብረናል። ቅቤም ማአት ቅቤ ስለነበረ ቅቤ ነው እዛ ቀብረናል። እንዲ ይህንን አውቃለሁ። ከዛ ይሄ እግዚአብሔር የለም በሚልበት ዘመን ላይ ነው ይሄ የነበረ። ክርስቲያኖች ይታሰሩ ይገረፉ ነበር አሁን ለባለቤቴ እንደዛ ሲሉ ሰማሁ እንጂ በዛን ጊዜ እዛ እያለን የተገረፋ እንደዚህ የሆነ አልነበረም። ይችን አየው። ከዛ በኋላ ይሄ በዛን ዘመን ነው እነ ተስፋዬ ጋብሶ የታሰሩት። እግዚአብሔር የለም በሚልበት ዘመን ላይ ነው። በጣም ጭንቅ ነበረ። ይህንን ነው እኔ ያየሁት። ሌላ ብዙ በኛ ላይ የደረሰ መከራ አልነበር። እግዚአብሔር አለ የሚለው እስቲ አሳየኝ ብሎ አንድ አስተማሪ እኔን ሲጠይቀኝ አውቃለሁ። ብዙ የቃል እንትንም የለኝም። እግዚአብሔር መኖርን አውቄ ነው እኔ ያመንኩት። ስለዚህ እግዚአብሔር ባይኖር ሰማይን አታይም ወይ ምድርን አታይም፣ ይህንን ማን ፈጠረ እያልኩ አላቅም። ምንም አላቅም። እንደዛ እያልኩ ለሱ ይከራከር ነበረ። እግዚአብሔርን አሳይ። ይህ ራስ ምታት ያንም ያመኛል። እሱ ሚግባባ ሰው ነው፣ ከኛ ጋር ሚግባባ። ማይግሬን ሄደ ካለኝ ያመኛል። እግዚአብሔር ብኖርሽ አንቺን አይፋውስም ነበረ። እኔ ለስጋ ፋውስ አይደለም እኔ ያመንኩት፣ ለነፍሴ ነው እኔ ያመንኩት። ስጋ እዚህ ቢሞት ነፍሴ እኮ ወደ መንግስት ሰማት ይገባል። እኔ ለሱ አይደለም ያመንኩት ይል ነበር። እንደዚህ ብሎ አንድ አስተማሪ ሲጠይቅ አስታውሳለሁ። በጣም ይገርማል። እንግዲህ ውዴ ቲቪ ተከታታዮች፣ ዛሬ የምናመልክበት ቤተ ክርስቲያን፣ ዛሬ የምናገለግልባቸው መንፈሳዊ ተቋማት እንዲሁ በአየር ላይ ድንገት የተገኙ አይደሉም። ብዙ ዋጋ የተከፈለባቸው የቀደሙት አበውና እመው ትልቅ ዋጋ የከፈሉባቸው በደም ፍሰት፣ በነፍስ ዋጋ፣ በእስራት፣ በግርፋት የመጡ እንደሆኑ አሁን ከምናደርገው ውይይት ልብ ይሏል። ስደቶች ሁሉ ነበሩ። እግዚአብሔር መልካም ነው። እንግዲህ ትዬ ወደ አንቺ መለሳለሁ። እስቲ አሁን ጅንች ላይ ከመጀመሪያ ላይ የሚጨርሰው ከዶሻ እዚህ መጣል። እዚህ ስንመጣ ነው መከራ የበዛ። ያኔ አባባ አሰፋ ነበሩ፣ አሰፋ ጃቴ። እንደመጣ ነው በቃ በግል ቤት እየዞረን ነው የምንጸልየው። በቃ ያ ስብሰባም እንዳይኖር ይደረግ ነበር። አባቶቹ ተደብቆ ነው ይጸልዩ ነበረ። እናቶች ቀን ቀን እንጸልያለን፣ ቀን ቀን እናንተንም ትፈለጋላችሁ ምናልባት ይላሉ ብሎ ሶስት ሴት ወይ አራት ሴት ነው፣ ከዛ አንበልጥም። ከዛ ቡና አዘጋጅተን ነው። ቡናም ገና ሳይዘጋጅም ሲኒውን አጥበን ጀበናውን እዚህ አስቀምጠን ነው እንጸልይ ነበረ። ጉንጉንጌ ላይ ቀስ ብለው መጥተው አስተምረው ልክ ብሎ ነው የሚወጣ። በዚህ አይነት የአሰፋ ጃቴ ባለቤት እና እኔ እዚህ ከተማ ያኔ እንደዚህ አላደገም ነበረ። በቃ በእግር እየዞርን የቃለ ሕይወት ቤተክርስቲያን እናቶች ያሉበትን አራትና ከአራት በላይ አናደርግም፣ አራት ሴቶች አካባቢ ያሉትን እየመደበን በቃ በከተማ ያሉትን እንደዚህ እየመደበን በቡድን እየመደበን እንዲጸልዩ እናደራጅ ነበረ። በዛ ላይ እናደራጃለን። በቃ ያልበረቱትንም ወደ ታች አሁን አንድ ቤተክርስቲያን ወጥተዋል፣ የድሮ ገበያ ነው። እነሱ ላይ ትንሽ ለዚህ ቤተክርስቲያን ስለሚርቅ ከአንድ ወንጌላዊ ጋር እኔና ከበቡሽ ገብሬ ወልድ ነው በየሳምንቱ ማክሰኞ ሌሊት ነው የምንወጣ። ሄደን እነዛም ተዘጋጅተው ነው የሚጠብቁ። በቃ እነሱን እናደራጅ ነበረ። በድብቅ ነው እናደራጅ ነበረ። ከዛ በኋላ አሁን ትልቅ ቤተክርስቲያን ነው። እዛን እንደዚህ እንሆን ነበረ። ይሄና ነበረ ያኔ መጠያቅ በጣም እንትን ነው፣ ጥሩ ነው። ሰዎች ይታሰሩ ነበረ። አሁን ጋሽ ዮሐንስ ወደ ሌሳና አካባቢ ታስሮ በኮንፈረንስ ታስሮ ነበሩ። ዮሐንስ ወላይታ ዮሐንስ ባሳና እሳቸው ተፈቶ የሚመጡበት ቀን እዚህ ቤት ሽማግሌዎቹ ይጸልዩ ነበረ። በሩ ሲንኳኳ ቀደም ብሎ በቤት ያሉ ልጆች ሲከፍቱ እኔ በር ከፍቼ ቀስ ብዬ አያለሁ። ሌላ ሰው ከሆነ በቃ ለነሱ ሊጠቅም እንደዚህ ይል ነበረ። ሳላ ጋሽ ዮሐንስ ብቅ አሉ። ከዛ በኋላ ጋሽ ዮሐንስ መጡ አልኳቸው። እነሱ ደንግጦ እዚህ ቆምን። ጋሽ ዮሐንስ መጡ ሲል እነሱም ደንግጦ ዝም አሉ።
ጋ ዮሐንስ ግን ልክ እንደገቡ ኦሮዳ አሉ እኔ ምን ኦሮዳ ኦሮዳ እና ጴጥሮስ ማታ ሰጥቶ ጴጥሮስ ኦሮዳ አለች ይጣፋ እስቲ ኦሮዳ አሉ እኔ አቃ እንደዚህ ነበርን ያመኑ ሲም አባባም አሰፋም ታስረዋል ቦብቾ ኮንፈረንስ ላይ ከኮንፈረንስ ምድግ አድርጎ አምጥቶ አስረዋል ያንን ያንን አይና እና የነበረ በጣም መከራ ነበረን ያንን ሁሉ አሳለፈ እግዚአብሔር እኔ በዛ ሰዓት ይቀና ነበር በጣም ይቀና ነበር እግዚአብሔር ምን ማለት ነው ይሄ ቆይ አንተን ይዘኔ እኛ ምንድን ነው የምንደበቀ መጽሐፍ ቅዱስን አሁን እኔ ያለመጥኩት እንደዛች የትን ልሄድ አሁን አሁን እንዴ ማያት ደስልኝ በቃ እንዴ ይሄ ነው የምሄደው በቃ አይታይ በመንገድ ምን አራ ሌላ ተንኮል ይመጣል ይሄ በቃ እኛ እንዴ አንተን ስም ይዘን እንደዚህ ተደብቀን ምን እንደሄደው ምንድን ነው አንተ እየሰራህ ያለው ለምንድን ነው ማታያን እኔ በቃ አክሮም ማለ በቃ ሙግታለኝ ሙግታለኝ በእውነት ሙግታለኝ በጣም እዚ ካድሪ ካድሪ ተብለው ነበር በጣም ያሰቃይ ሰው ነበር ከኛ በላይ በቃ አባቶች ሌሊት አንድ ቄስ ሙሾና ቢባል ሰው ይነበሩ ድሮ ቃል ያወጣን መካነ ኢየሱስ ነው ይነበሩ እሳቸው ደግሞ በዛ ፉኩኩር ሌሊት ተነስተው እየጮሁ ይጸልያል ሌሊት ተነስተው መጥቶ ቅርብ ነው ለቤቱ በጆሮ ያትጮሁ ብለው በርን ይደበድቡ ነበር አሉ ስለዚህ በጣም ከባድ ጊዜ ጊዜ ያሳለፋቸዋል ተማሪዎች ይታሰሩ ነበር ኮሄራ ይሄድ ይሁድ ቀን ስራ ስሩ ነው ብሎ ነው የሚያዘጋጁ በቃ ልጆች አስ በቃ የኔም የኛ የጋሽ ዘመድ ታስሮ እና ቃል ከኮሄር ወስዶ ታሰረ ኮሄሮች ሁሉንም ወሰዱ ስማቸውን አላቅም ያሰፈጃቴ ትግስት ብትባል እሷም ታስራ ቃልው ከኮሄር ለምን አገለግላችሁ በሚለው የባክነት እኛን ሲያስቸግሩና ቃል የሴቶች ክነት ብለው ሲያሰቃዩ ነበርን አናውቅምኛ በጴንጤ ነው ያደገን ይያልና እንትን ያሳለፈና ይሄ ነው የነበረው ሲደገርማል ግን በዛ ሁሉ ፍቅር ነበር በጣም ፍቅር ነበረን አንድነት ነበረን ቤተክርስቲያኑ አልተዘጋም ሌላ ሁሉ ዙሪያ ሲዘጋ ቃልህወት ግን ብዙ አልተዘጋም በጅማ ያለው ተዘግቶ እንደሆነ አላቅም እንጂ ቃልህወት በየትም የተዘጋ አይመስለኝም ምንቃ ቤተክርስቲያን የኛ ቤተክርስቲያን ያኔ አልተዘጋም መቶ አለቃ ጴጥሮስ የዚህ የከምባታና አዲያ ወራጃ አስተዳዳሪ ነበሩ ያሉ አዎ እሳቸው አልከለከሉ ነበር በኋላ እሳቸውን ሲያስቸግሩ ይሄ ቤተክርስቲያን የተመሰረተበት በ74 ነው ያለቀም ይመስላል ትንሽ ቤተክርስቲያን የተሰራ በ77 ደግሞ በአብዮቱ ጎን ላይ ጴንጤ ይጮሃል ስለዚህ እሱ ካንገት በላይ አብዮት ነው በልቡ እሱ ጴንጤ ነው ብሎ እኔን አሰቃይተዋል ብሎ አባቤን ጠርተው ነው ይሄን ነገር እና ሌሎችንም ጠርተው ነው ተወለቀ ጴጥሮስ ይሄ ቦብቾ ማለት ድሮ ሩቅ አይደለም ይከደ ነበር ይሄ ቦብቾ አንድ ቀበሌ አይደለም እዛ ሄዳቸው አመልኩ ተብሎ የሊማት ነው ተብሎ ይሄ ለሊማት ነው ተብሎ መስቀል ተሰርቶ የሊማት ነው ተብሎ ይሄ ቤተክርስቲያን ለክነት እንዳይሆን እንደዚህ ተዘርጎ እኛ ቦብቾ ሄድን በዛን ዘመን እኔ ክርስቶስ የመጣ መስለኛል በደጅ የሆነ መስለ እንቅልፍ አበዛሁት እኔ ነኝ የሌሊት ነው ከማንም ቀደም ይብላና የዚህ ቤተ ልጆችና ባለቤቴ ቀደም ይብላ ይዛ እኔ ተነበረ እንደዚህ ይሆነና አሁን ስንት አመት እንደዛ በ82 ነው ከዛ ወደዚህ ተመለሰ።